ሰላም ሰላም ተመልካቾቼ እንደምን ዋላችሁ? ዛሬ ይዤላችሁ የቀረብኩት አልጫ ሽሮ እንዴት አድርጌ እንደምሰራ እናያለን ማለት ነው። እዚህ ጋር እርድና ጨው አለኝ፣ የተከተፈ ሽንኩርት አለኝ፣ ነጭ ሽሮ አለኝ፣ ውሃ አለኝ፣ ቃሪያ እንዲሁም ኦሊቭ ዘይት እና ደግሞ ነጭ ሽንኩርትና ቀይ ሽንኩርት አንድ ላይ የተፈጨ ደረቁ ማለት ነው። ይሄ ያለኝ ማለት ነው። ይሄንን ሲዝን ነው የምጠቀመው። እዚህ ጋር ድስቴን ጥጃለሁኝ፣ እሳቴን እለኩሳለሁ። ዘይታችንን እንጨምራለን። ይሄ እዚህ ጋር ያዘጋጀሁት የተከተፈ ሽንኩርት አለ። ሽንኩርቴን ጨምራለሁ። ከሁለት ደቂቃ በኋላ ተመልሰን እንገናኛለን። ተመልካቾቼ ከሁለት ደቂቃ በኋላ ተመልሰን መተናል። ሽንኩርታችን እንደዚህ አይነት ሁኔታ ላይ ደርሷል። ቀጥለን እዚህ ጋር ያዘጋጀነውን ነጭ እርዳችንን እንጨምራለን። ቀጥዬ ደግሞ ይሄን ያልኳችሁን የነጭ ሽንኩርቱን ደረቁን ቅመም እንጨምራለን። ትንሽ ውሃ ጠብ እናደርጋለን። ከ3 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። ተመልካቾቼ ተመልሰን መተናል። አሁን ውሃችንን እንከልሳለን ማለት ነው። እስኪ ያዘጋጀነው ውሃ አለ፣ እሱን እንከልሳለን። ተመልካቾቼ የከለስነው ውሃችን ፈልቶልናል። አሁን ቀጥለን ያዘጋጀነውን ሽሮ እንጨምራለን ማለት ነው። እንግዲህ ተመልካቾቼ ይሄንን ይመስላል። ወደ ገበታችን ላይ አቅርቤዋለሁ ማለት ነው። አልጫ ሽሮአችን ይቺ ናት። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ፣ ኮሜንት፣ ላይክ፣ ሼር ማድረግ እንዳትረሱ። ተመልካቾቼ ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ኮሜንት፣ ላይክ፣ ሼር